ተመልካቾቻችን ያው ባለፈው እኔ ነመታቁ እሄም ሞኝ ህዝብ ዝም ብለሽ አፍንጪ ትድርዛ ትልቅ ሳይላል እንዴ ትዳር ያገናኛለሁ ሲሉ እርሶ በዚህ ሰዓት መጻፍ ቅዱስ እንትን ምንድነው መቁጠሪያ መሸጥ ሲገባቱ እዚህ ህፃን ሰው ይነግዳል እንዴ ለምን አገርቷ እርሷ ብለሽ ቀራችሁ ቅጥሪያትና እሷንም ሸጫት ወይ ዘሻጠፍ እቺ አገሯ ተመስገን የናባት ተመስገን ነው ቺን ያላሰጣ አምላክ ተመስገን የምን ነገር ይሁን ደም ቢስጥሮ አገኘ እንኳን አዎ ይሁን በቃ ቁጭ ብያለሁ ልጣው አሪፍ ልስጥሮ እንደ ቾኮላት ሆነ ፍትን ፍትን አርጋ እና ጽደል ምን ክሬም ነው ምን ነርጉት ማለት እና አይን አይታየም ክሬም ነው እንጂ የምጠርገው አይን ማይታየኝልኩ ማዘር ማጀባው ትተው ምን አለ እስቲ እንደው ቀና ቢያወሩ እስቲ እናት ወሬ አታብዛ ጥረጋልኩ ጥረግ ኦሆ አሁን ጽሎት ያን አሁን እዚው ወይ ወይ ግዘ ፍላሽን ያጋጠመኝ ምን ነው ማድረም ከቤት በሰላም አልወጣም ምን ጋጠመት ቢሮ ችግር አለ ይሄ ሁሉም ጋር ያለ ነው ይሄ ከግዘው አንጻር ነው ማዘር አይናደዱ እኔ ደሞ አሁን አታስነካኝ ምንድነው ቀስ ያልካጠርክም እንዴ ሁሉ ሳምና በሳምና አደረከኝ ማዘር ስራ እኮ የኔ ነው እንዴ ሁሉ ቦታ ጋብተው ይችላል እንዴ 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 ባለማ እኛ አይደለን እንዴ እሱ ከቤቱ ሲወጣ ሰላም አውለ ማለቱ ይረሳ እንዴ? ማማረር ምን ማለት ነው እንዴ? ወይ አንተ በእናትህ እያወራሁበት እስኪ አንዴ ዝም በል አንዴ። እሺ ይቅርታ ይቅርታ እኔ ማገዝ መስሎኝ ይቅርታ። ወይ አይ ሰላም ናችሁ? እንዴት ናችሁ? ያው እንግዲህ ቀጥታ ላይቭ ገብቻለሁ። ዜድ ትዳር አገናኘ ነው ኮይ በታሪ ያለ እንግዲህ ታብታብ ያረጋችሁ ፎሎ ያረጋችሁ ወይ ማዘር መቁረቢያ ሰዓቶት ማን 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 ያልከኝ ታብ ያርጉላችሁ ታብ አርጉ እናገናኛለን ኧረ እኛ ጋር ምንም የለም የሚባል ነገር የለም ሁሉ ነገር አለ እንቦቅ ቀላይ የሆኑ ልጆች በትዳር በጣም የተማሩ የተመራመሩ ሰዎች እናገናኛለን ትዳር እናፋታለን በዚህ ምን እናገናኛለን ማነው እሺ ይቅርታ እሺ አይቅርታ ላይቭ ላይቭ ነው እሺ ይቅርታ አይገርም ወረ ተመስጬ እኮ ይቅርታ ምን ደና ነገር የሚያወሩ መስሎት የስንት አመት አረ እኛ ጋር ሙሉ ነው እንዳታስቡ ሀብታብ እያረጋችሁ አንተ ብቻ ሹፍ ያባተ ሹፍ ማናችን ስንት አመት ሽ እናቴ ጨረስኩ እኮ ማዘር እንደ መቀቀል ነው እንዲያስኩት ጠረጋ እኮ ነው ስንት አመት አልሽ እና የስንት አመት ሰው ፈልገሽ ነው? ችግር የለም እናገናኝሻለን። ምን የመሰለ ሰው እጄ ላይ እንደዚህ ፈትቼ ነው ማጎርስ። አዎ ኧረ አለ እንዳታስቢ የኔ እናት ማዘር ዘጭ ነው ማዘር ስራ ቦታ እኮ ነው ያዙት። ምንድነው ማዘር ማዘር የምትለው? እና ስራ ቦታ ነው እኮ እና ጫማ ቁጭ አድርጎ ቤቱ መሰለው ወይ ካፈረ እንደ እግሮት ጫማ ልጠረገበት ጦር እንደ ታብታብ ያርጎ ለብን ትዳር ምናምን የነበት አዳራሽ ነው ማነው ቦታ እስቲ ዝም በል እንዴት ነው ዝም ነው ስራ ነው ያጣሁት እንዴ በቃ ዛር ፈጥረገው እና ቀይሩ አጫማው ቀይሩ ና ሄዱ ያው ልንካ የራሶት ነው የኔ አይደለም ያው ልንካ ይላል እንዴ እጭ እዚህ ቤት የመጣውሉ ስራ ፈትል እንዴ አዎ ምን አልከኝ እንደምይ እና ገናኛለን እና ምን እንዴ ትልቅ ሰው አይደለም እንዴ እርሶ እንዴ ምን አለበት ግን ከለ ምንድነው ዝም አትልም እንዴ ዝም ብለ እንዴ አፈ በገዛ ቦታ መጣው ደም ዝም በል ማለት ምን አልፈ ሊትሮን አጠርቅም እና ምን ያዘኩኝ ተስጣላ ለራሰ ነው ቀለም ቀቡ ከፈለጉ እሺ የኔ ወንድ ምን ልታዘዝ ሆ ስንት አመት ነው እ የማን ነው አመት ነው አንተ ማን ጠየቀ እንዴ እና እዚ ውስጥ ነው ወይ አንተ ነው በሏ አሪ ማውራው እዚ ነው እዛ ነው ምን ስራዬን ታበላሽብኛለ እርሶ ስራ ይበላሻል ብለው የኔ ስራ ይበላሽ ለምን ሰልፍሽ ይሆናሉ አ
ስራና በላሾበት እና እና የስራ ቦታ ጥራክ ምን ይመስላል ባቆት ምን ማስራ የቃለ አይደግሙ ኮ እንደ እሺ ውድ ተመልካቾቻችን እኔ ዓለም ውስጥ ያለ በቃ ትልቅ ደላላ ነኝ የምትፈልጉትን ሁሉ አቀርብላችኋለሁ ታቃላችሁ ደሞ በእኔ ስንት ትዳር የተመሰረተ አለ ስለዚህ ይኸው ከልጃ ገረድ አንስቶ እስከ ትልቅ ሰይጣን እናገናኝ ወይኔ ወይኔ መተው የሚያጡት ነገር የለም ኧረ ተቀደድ እኮ ዳከመን እንደ ዳከመን እኮ ዳከመን ሳንፈልግ ዳከመን እንደ ማን ነው ተቀደዱ የምትለው ማን እርሶ አርፋ ተቀመጥ እንዴ ተቀደዱ ይገልጾታል እንዴ እንደዚህ ትርትር አ ገና በአምስት ዓመት አንቱ ያለ ይጣል ሲያስጠላ ምን ይመስል ማን ነው አምስት ወይኔ ለእናተ ልጅ አባት ያላተሉ ምን አሉ አንተ ሲዝም በል ስራይን አታበላ 25 አመት አዎ 25 አመት ሰው ከመግለጥ ከጀመረ ነው ወይስ እርሶ ከመግለጥ ከጀመረ ነው አዋልደኝ አሮ አዋልዳን ወራኛ ማን እርሶ እና ምን ይመስል ስትረማ ተረኩ ነው እርሶ እንኳን አላፈሩም እን 25 አመት ሙሉ ደሞ የሰሩበት ያመተ ምረት እድሜዎት ነው እንዴ አንተ ምን አገባ በስንት አመት ተወልደው ነው እርሶ 25 አገባ በስንት አመት ልወለድ እና ምን አገባ ምን አገባ 25 አመት ነው 25 አመት ነው አረ ያንሳል አልሞሉም አዎ አንድ ፍሬ ቸማይና በቃ ምን ታመጣ ጦጫ ነው የኔ ልጅ ራሱ ታንሳል እርሶ ፍሬን አታበላሽ አረ ፈልስ ፍሬን ጠብ አይ ሰው የራሱ ትስራ ያ ሊስትሮም አዎ ሊስትሮም የተከበረ ሙያ ነው ስራት ያዙ እሺ ምን የተከበረ ሙያ ነው ፎ እና በቀርበኝ ምን አለ ቆይ ዛሬ ሌላ ከተማስ ሊስትራ የለም እኔ ጋር መጣችሁ ደማ እርሶ ትልቅ ሰው አይደለም እንዴ ትልቅ ሰው ይላል እንዴ ትዳር ያገናኛለሁ ሲሉ እርሶ በዚህ ሰዓት መጽሐፍ ቅዱስ እንትን ምንድነው መቁጠሪያ መሸጥ ሲገባቱ የዚህ ህፃን ሰው ይነግዳል እንዴ ለምን ሊስትሮ ከመሰራ እንትን አትቀው እንደና ቤተክርስቲያን በር ላይ ቆማ ማ አንተ ሄዳለሁ አመሰግናለሁ ሄድ እርሶ እያሉ እንደ ጸሎቱ እያደረግ ለማንኛውም አርሻሊው አሁን ስራት ያዙ ሰው ክብር አይለፉ እዛ ታብ ያርጉ ምን ያርጉ እዛ ደው እዛው መጨማለቅ ይችላሉ በዚህ ደሞ ስራይን አታበልሽ ዝምበል ደም መቋሚያና ምንድነው የመለክሰለስ ለብሰው ገዳም መግባት ሲገባት ታብ ያርጉ እንግዲህ ያው እንደምታቁት በጣም ቆንጆ ቆንጆ ልጆች እዛ ገረዶች እኔ ጋሉ እዛ በር አንተ ብቻ እናገናኛለን ጥሩ እናገናኛቸዋለን እኔ ጋር መጣችሁ ፏ ወይ ግን መቀደድ ወይ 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 በስማም ወልቶ ሰው ስራፋት እውነት ነው ለካ ስራ ፈጠራ ምናምን አትብጠሩ ያለው ጎበዝ ነው ታብ ያረጋችሁ ታብ ምን ደመ ታብ እዚህ አሁን አይታብትቡ ታብ ምናምን ከዚህ ጋር ተነሱ በቃ እንደዋል ሰራ ምን ይቅርብ አልልም ስራ ቦታዬ ነው በጋምላክ ዞር በሉ በቃ ከተረሱ ከቦታዬ አልነሳ ለምን አልነሳ በስተ እናት ወልዳ ማን ነው አልነሳ ማን ነው የወለዳቸው አንተ ተቀመጥ ማ አንተ እኔ ማን ፈልገው ተቀመጥ ማ ስራ ተነሱና ሌላ ቦታ ሂዱዋ እኔ ስራ ቦታ ነው ኦ ሻም ዳምባይ ነው እኔ እኮ አክብሮት ነው ውድ ተመልካቾቻችን አዎ ስንት አመት ነው 25 አመት ነው አንተማ ከትዳር ዘላል አባ ወይ አንተ ምን ይፈልግ? ትልቅ ነው እሱ። አንተ ዘላል እንዴ? አንተስ አላገባም? ምን ጥሎሽ ግማት ግማት ነው? ለማንኛውም ግን ይፈልግላል ያው ቢጤን። እርሶ ለምን ያገቡት? አንተ 40 ለኮ እሱም እግዚአብሔር ፈርተው ያግቡ እርሶ። አንተ ዝም አትልም? እንዴት ነው ዝም ምለው? ሐቅ ያቆል ልናገርኝ። አንተ ስለኔ ምንም ታውቀው ነገር አለ? ምንም አላውቅም ግን እንዴ አይጨጋምታለሁ። አይተምትከምታው እንደ ከመተ ሳላ እኩል አይደለም ደርሶ አንተ ትዳሪ ኖረኝ አይኖረኝ በምን አባውክ ማ አንተ እርሶ ትዳሪ አይኖረት እንዴት አይኖረ አይኖረትም ትዳሪ ቢኖረት ማ ትዳሪ ማ ክብሩ አቃለ ይነ እኔ እንኳን አይደለም ለራሴ ለሰው ተርፋለ ይገርም እ ምን እሄ ማሆን ነገር በምን እንደና ኩያ አንፈልገ ከሰው ከኩዮቹ ጋር አውራ ማ እኔ እዚህ ጋር ቁጭ የዲስትሮ ስራ አስጠረኩ ኩያ መሰልኩ አረ ተነስተው ይሄዶ ይነ ማች ፈላኮት እኔ እናንተ ኩ በምንም አንገናኝ አረ ገብርኤል ያገናኝ እርሶ ጋር ያ
ስራይን አታበላ እንግዲህ ውድ ተመልካቾቻችን አው እንዴ ሁሉ ጊዜ ነው እንዴ ምናግረሽ ባለፈው ምናገርኩሽ ወንድ ልጅ እንደዚያ ወድምሽ ቅርቅር ብለሽ ሳይሽ ነው ደስ የሚለው አላልኩሽ ዝም ብለሽ እንደዚህ ቡትቶሽ ሆነሽ ስትመጪ ማንም ሰው የሚፈልግሽ የለም አው ነገርኩሽ ነገርኩሽ ቡትቶ አትሰሚም እንዴ አው ቡትቶ አይ ተገላልጣ እርቃኗ ትምጣ እንጂ እርቃኗ አንደኛዋን እርቃኗ ተገላልጣ ትምጣ አይደል ደሞ እንደኔ ቆንጆ ሆነሽ ማን ነው ቆንጆ ዝም በል ስራ የለም ዝም በል እርሶ ቆይ ትንሽ እንደዛ በር አይፈሩም ተው እሺ ሰው ተው ግዜ አንቱ አንቱ አትበለኝ በእናትሽ አንቱ አንቺ አንቺም እንደው አንቺ እንደው አንቺ አው አንቺ ክብር አታውቂም አንቺ ማለት ዳር እያፈናቀል ሴቶቹ እንደያረግሽ አላስፈላጊ ትዳር ውስጥ ያሉ ሰዎች እያስወጣሽ ሴቶች እህቶች እያስጠቃሽ ያለሽ እንዳንቺ አይነት ነው ባሰ ትዳር ሳፈናቅል አይታጅ አዎ አዎ የኔ ባልደር አሁን ምንድነው ያለድሚያቸው እያገራሽ ስራት ያጂ ክብረብስ ስራት ያጂ እንዳንቺ አይነቱ ነው በየሚዲያው ማለት ስሚኝ አንድ ስሚ ነው የምለው ስሚ አሴድ ያስደብ የምታስደፊው እያስነሳሽ ወንዶቹ አላስፈላጊ ነገር የሚያደርጉት እንዳንቺ አይነት ሴቶች ናቸው አንቺ ነበርሽ እንደዚህ መቀጣት እየነበረብሽ ስዝም ባይ የሚደር ጥንቀረት ነው የታቀለሽ ታመጫለሽ እሳት ውስጥ ከተሽ ትሄጃለሽ ማሲድ መጥፋት ማሲዳ ማ እኔ ላይ አው አንተ ላይ እኔ ላይ በዚህ ቃልሽ አሳይሻለሁ ወረኛ አሳይሻለሁ በዚህ ቃልሽ እንጂ ነው አሲድ እየተፉ ማቃጣ ወረንቸች ወረኛ ነው እርሶ ምን እርሶ ማን እንደት ምን ማን ነው አንቺ ማለት እርሶ አልኩኝ አንቺ ማለት ከቦታ ተነሽ በቃ ተነስተሽ ዞርብ ዲስትሮን ትረክ ሄች ማን ነው ዲስትሮን ጥራቂ ሲያስጠላ ምን ይመስላል ስራት ያጁ ማን ነው ስራት ያጂ ፎ አረበስ ማን ግን ሰው እንደ ማጫ መጨረሻ ዘመን ደርሷል እውነት ነው ይሄ አምኛለሁ መጨረሻ ዘመን ቴዶ መቶ አመት እድሜ ማን ነው ቴዶ ስራት ተበላሽ ስራን እርሶ መተበላሽ ተነሷን በጋም ተነሱ ከዚህ ጋር አልነሳ በጋም ላይ አልነሳ ስጨርስ እነሳለሁ የለም ጨርሱት ቼ ወረዘራችሁ በጀመሩበት ጨርሱ ተነሱ በጋም ላይ እንዳላቀሉት ተነሱ እንግዲህ ውድ ተመልካቾቻችን ያው ባለፈው እኔ ነው መታቁስ እሄም ሞኝ ህዝብ ዝም ብለሽ አስምጪ 50 የ50 ሰው ህፃናትን እንደምረዳ ታቃላችሁ ወይኔ እናቴ ህፃናቶቹ አሁን ሁለታሽ ሁለታሽ በጣም በጣም ያሳዝናል ያላችሁ መቼም ልጆቹ አይቸገሩም አይቸገሩም እናንተ ኩፉ ያላችሁ እናንተን እጅ እየጠበቅን ነበር ደስ ያለን እና ሁላችሁም ውይ አባት ከፍተናል ጎም ፈንድ ጎም ሱም ቋንቋ መጣችሁ ጎሽ ጎም ፈንድ ያለ ታደርገውልናልና አሁን የተቀረ በግል ሆዳችን ውስጥ ያስገባችሁ ብሩ እያረጋችሁ ብሉ ሌሎቹ ህፃናቶች እነሱም ይበሉ እናንተ ብሉ እንድትረዱ ነው የምጠይቀው ህፃናቶች አብረን ተባ የዳምባ የዳምባ ቀርም እቺ የዳምባ ግዛ ትፈታለች እንጂ ጣብ ያትልም ቆይ እንርዳ ያልኩኝ ነው እና ሁላችሁም አይ ደሃ ልጅ ኮፒ ሊንክ ሼር እያደረጋችሁ ህፃናቶቹን እንድንረዳና ለሁሉም ተደራሽነት እንዲሆን ነው በቃኝ ተነሽ በቃኝ ግፍሽ በቃኝ ተነሽ በቃ ተነሽ ከዚህ ጋር በጋ አምላክ እንግዲህ እስከምንገናኝ ድረስ አመሰግናለሁ በኋላ ግን ተመልሼ እመጣለሁ ግብ ያው አካውንት ያስቀማልሽላችሁ የምትባይባትን አካውንቱ ረሳሽኩ አካውንቱ አትጨምናት ነገር አዎ እንትኑ ላይ አስቀምጨዋለሁ አስታስኩሽ እንት ማለት እናታች በዝብዬ ራቅጣሽ ቢያቸው በኋላ ላይ ደግሞ አስቀምጥላችኋለሁ ስልክ ቁጥሬ ግንባርሽ ላይ ቢዝነስ ካርድም አዘጋጅ እንትናችንም አለ አዎ ሰብስክራይብ ያርጉ ያረጋችሁ እረሱ እዝ እራሱ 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 እናንተ ካላችሁ ልጅ አይራ አይራቡ ቸገሩን እንረዳ ጦጋራ እንጀታቸው ጥብቅ ይሻለ ኑሮ ይኖራል እናሰብ አመሰግናለሁ ወይኔ ደሃ ሌላው ዘበር ያጠይ አንተ ሹፍ ዘበር ተባብረ አመሰግናለሁ አ እሺ አሰበ ተጠቀበይ የረዳ ስማችሁ ጣፉ በይ አ ችግር የለም አ ልጆቹንም ባከል መጣችሁ ማየት ወይኔ ወይኔ የፈረደባት አንድ ባያለት ገስተሽ አዎ አዎ መጠላ አዎ እናንተ ያላችሁ የት ይጠለሉ የት ይጠለሉ እናንተ ያላችሁ የት ይጠለሉ መጠለያ ራስ እጣ እሺ አዎ እኔም አለ እዛበር መስገን ቆርቆሮ ባት ብትሆኑ ያላኝ እዛበር መስገን አዎ ፈገግ በያ ፈከ እንደ ፈክሽ አሳይ ፈገግ አዎ ፈገግ ቆንጆ አዎ በቃ ስልኩ ጥሬ ማለት ወይኔ የደምባ በጋታ ስም ወይኔ ደሃምባ በኋላ በላይቭ ደሞ እንገናኛለን ተጨማሪ አመሰግናለሁ
ጥሩ 50 ሰው ምትረጂ አንተ እንዴት እንዴት ነው የሚያረጋግ እንዴት ያረጋኝ እደረዛ ሲያስጠላ እንዴት ያረጋኝ እንዳንተንም መቀኛ ነው ያገሪቷን አላሰራም ይለን አይገርም አሁን ቆይ ለምን አንደኛ እኔ ምልሽ ለምን አገርቷ እሷ ብለሽ ቀራጭ ቅጥራትና እሷንም ሸጫት ወይ ዘሻጠፍ እቺ ያገሯ وي ترى مسرى همسى ماتالالالش رندو مسما باليستش نغرى سما باليش مكادمش تو ابات مكادم همسى صار لولي انا تلجوش باتوس اتالي همسى person برشالو باتاشا كنت امس بارانو يغنيان و ردان ويلا اندانشي ابزالين ونفي ابزالين اهز ونجرش اندموزلتش باتو همس دمتو كتا موتوسالاكو بسنت تبلطوالك بسنت متصالا يسته متصالا نبرش تو اي هاف هاس بوس مانو ه تيك توك ازيا غير مفنقلي يطفا تشاينا ادمشي يطر ناشي نجوتش لا نغار من يلال هاير يبات بزانك حزب حشو لززب لززب حشو حشو لززب حشو تكيكل تردا يتشغل اساس يمطا وانا فدي اسال فتلالچ اندي سي بسب بزاچو عيناچو لچ گولگولاچو متبلو حشو تيك توك يمچي حشو گولگول تباب حجرن تكنبالچ تواناينا مودين مهول لمتفلكو كله لوريت يكينه تباب ماسلطنيا تقوام قدامينا هودن چمرو بقننا بماتا پروگرام مزگبا چمروال بفيلم تونا بدرسات اصاصا بداريتي بموسيقى مسارا ببهلاو بزوازي بدم صوتات فوكال بموديلينج بايديتنج نا فوتوشوب يا سوستور يا سدستور يا اسرور بقات بالاتشو ممران سلطانا انسطال بتچمار كميليون فيلم برودكشن كار بمتبابل يا استماراچون تماريوچ راسو بميسراچو فيلموچنا ماستاوكياوچ كليليچ تقوامات كار ايجنت بمهون لتلفزيون ماستاوكياوچ دراماوچ فيلموچنا موزيكا كليپوچ لاي كاست بماترك لبزوچو ادل بمفطر يتاوقال مچي بهونه سفرا قطر 1 اغونا سينما كيبيوس قطر 2 محل بياسا قطر 3 محل مگنايا لبلت مرجا سلك 0966710020 ويب ب 0 ኢንሰልሳ 529292 ይደውሉ ሎሬት የጠበብ ቤት